የኢትዮጵያ ፌደራል ፖሊስ በሁሉም የሀገራችን ክፍሎች ህግ ያስከበረ የዜጎችን ህይወት ለመቅጠፍ በተነሱት ላይ እርምጃ እየወሰደ ኃላፊነቱን እየተወጣ ነው። አሸባሪው ህወሓትና የተልእኮ አጋሮቹ ያሰቡት እንዳይሰምር ሀገራችን ከገባችበት ችግር በድል እንድትወጣ ሰራዊታችን በጀግንነት ግዳጁን እየፈጸመ ይገኛል። በሀገር ደረጃ በየትኛውም ቦታ በተለይም በከተሞች ጋር ሊደርስ የሚችለውን ነገር ለመከላከል እንደዚሁም በግንባር በተለይም በምዕራብ ኢትዮጵያና በደቡብ ኢትዮጵያ በተለያዩ የኦሮሚያ እና አዋሳኝ በቤንሻንጉል አካባቢ እንደዚሁም ጁንታው በሚንቀሳቀስባቸው ኤሪያዎች በጠቅላላ ከሀገር መከላከያም ከክልል ልዩ ኃይሎችም ጋር ራሳችንንም ችለን ተሰልፈን ያው አስፈላጊው መስዋዕትነት እየተከፈለ የሀገርን ደህንነትና ሰላም ለማረጋጋት እየተሰራ ነው ያለው። የሽብር ቡድኑ ያሰማራቸውን አካላት ቀድሞ በመያዝ ህልማቸው ከግብ እንዳይደርስ ፌደራል ፖሊስ በትኩረት ይሰራል። ከሌሎች የጸጥታ ኃይሎች ጋር በትብብር ሆኖ ህዝቡን ይጠብቃል። እንደ አዲስ አበባ በሁሉም ክፍለ ከተማ ላይ መረጃ ሊቀበል የሚችል አካል የአዲስ አበባ ፖሊስም አለ፣ የፌደራል ፖሊስም መረጃ የሚቀበል የተፋጠነና ኦርጋናይዝድ የሆነ ቡድን አለን። በፌደራል ፖሊስ በራሳችንም ያዋቀር ነው። ህብረተሰቡ የሚመጡ ጥቆማዎችን ተቀብሎ ወደ ኦፕሬሽኑ የሚመግባል አዘጋጅተናል። አሸባሪዎችን እስከ ወዲያኛው አጥፍቶ የሀገርን ዘላቂ ሰላም መፍጠሩ፣ የዜጎችን ደህንነት ጠብቆ የጠላትን ፍላጎት ማክሸፉ ፖሊስ በክልል ወሰን ሳይታጠር አንድ ሆኖ የሚፈጽመው ተግባሩ ሆኗል። የጸጥታ መዋቅሩ ብቻ አይደለም ሀገርን ለማዳን እየተረባረበ ያለው፣ መላው አርሶ አደር፣ መላው የመንግስት ሰራተኛ ኢትዮጵያዊ የሆነን ሁሉ ነው። አሁን ኢትዮጵያዊም ትውልደ ኢትዮጵያዊም ሁሉ እንግዲህ ተንቀሳቅሶ ሀገሩን ከመበተን፣ ሀገሩን ከጥቃት፣ ሀገሩን ከአሸባሪዎች መንጋጋ ለማላቀቅ የሚችለውን ትልቁን ነገር እንግዲህ በዚህ ምድር ላይ ከሀብት ገንዘቡን ላቡን እውቀቱን ከሚሰጠው በበለጠ ህይወቱን ጭምር እየሰጠ ያለበት ሁኔታ ነው። ጥርጣሬዎች ሲኖሩ ለፖሊስ ጥቆማ መስጠት ከህዝብ ይጠበቃል። ለሚሰጡ ጥቆማዎች ደግሞ ምላሽ መስጠቱን ፖሊስ ከሁሉም ተቀናጅቶ ይሰራል። በዚች አጋጣሚ ህዝቡ ሲሸበር ለመዝረፍ የሚያደርግም አይደል ሌላ ሊንቀሳቀስ ስለሚችል በሁሉም መልኩ ይህን አይነት ነገሮች ሲመጣ ህብረተሰቡ በጥንቃቄ ማየት አለበት። በአካባቢ ካለው የጸጥታ መዋቅር ጋር፣ በአካባቢ ካለው መስተዳድር ጋር እየተገናኘ እውነቱን ፋክቱን እያወቀ መንቀሳቀስ ይኖርበታል። እንደዚህ አይነት ነገሮች ሲመጡ ደግሞ ፈጥኖ ለሚመለከተው አካል አሳውቆ በቁጥጥር ስር ውለው እንዲጠየቁ ማድረግ እና የተፋጠነ የመረጃ እንትና ሁሉም ራሱን አካባቢው መጠበቅ ከጠበቀ አገር ሰላምና ደህንነት ትሆናለች እና መጠንቀቅ በጣም ያስፈልጋል ነው። የጠላት ኃይል እኩይ ግብሩ ሀገር አፍራሽ እቅዱ እንዳይሳካ የሚያሰራጫቸውን ሐሰተኛ መረጃዎች አለመቀበል ያስፈልጋል። በሀገራችን ላይ ሽብርና ውከት በሁሉም አቅጣጫ በአራቱ አቅጣጫ እንዲነግስ ለማድረግ በተደራጀ መልኩ ሆን ተብሎ እየተሰራ ያለ ነገር ስለሆነ ህብረተሰቡ ደግሞ ይህንን በውስጡ ያለውን ሰላም በሆነበት ኤሪያ ሁሉ ችግሮችን እያመጣ ያልተያዙ ቦታዎች እንደተያዙ ያልተደረሰባቸውን እንደተደረሱ እያስመሰለና ልክ የኃይል ከፍተኛ ምንም ሊሸነፍ እንደማይችል አድርጎ የሚያደርገውን የስነ ልቦና ቅስቀሳ ይህን ህብረተሰቡ ማወቅ፣ ይሄ ቅስቀሳ የሚያደርጉ የተዛባ መረጃ የሚያስተላልፉ ሰዎች በሰፈር ውስጥ በሚደረጉ ነገሮች ሁሉ ጥንቃቄና ክትትል ማድረግ አለበት ህብረተሰቡ። አካባቢውን በተገቢው ትኩረት መጠበቅ፣ ለጸጥታ ኃይሎች ድጋፍ መስጠት፣ ለአስቸኳይ ጊዜ አዋጁ ውጤታማነት የበኩሉን ሚና መወጣት ከሁሉም ይጠበቃል። ተፈናቃይ ያልሆነ ሰው ራሱ ተፈናቃይ ሆኖ የአካባቢውን ባህል ወግ ሁሉን ነገር ስለሚያውቅ ያንን ተመሳስሎ የመምጣት ነገር አለ። ስለዚህ ህብረተሰቡ እያንዳንዱ በአጠገቡ በዙሪያው ያለውን ነገር ሁሉ በሚናገረው ነገር ሳይሆን በተግባሩ እያየ መለካት አለበት። ያ ነው አሁን ብዙ ጊዜ በየአካባቢው ላይ የተጎዳ መስሎ ልክ የተቸገረ መስሎ እሱም እንደተፈናቀለ አድርጎ እየተመሳሰለ የመግባትና ነገር አለ። በሌላ መልኩ ደግሞ በሚደረጉ መድረኮች በሚደረጉ ውይይቶች ቀድሞ የተሻለ መስሎ በመናገር ትኩረትን የማዛባት ልክ ተቆርቋሪ መስሎ የመናገር በተግባር ግን ሌላ የመሆን ነገሮች ስላሉ እያንዳንዱ ነገር በተጨባጭ የሚያደርገውን እንቅስቃሴ ከህብረተሰቡ የሚጠበቅ ነገር ስለሌለ እለት ከእለት የሚያደርገውን ነገር እያየ
አካባቢ ላይ የሚታየውን ጸጉረ ልውጥ ምንድን ነው እያለ በህግ እንዲጠየቅ ለህግ አካል የመስጠት ነው። ይሄ አስቸኳይ ጊዜ አዋጅ ሀገርን ከሚደርስባት ጉዳት እና ጥቃት ሊያድን ህብረተሰቡን ሊጠቅም የሚችል አስቸኳይ ጊዜ አዋጅ ነው። ምክንያቱም በርካታ አመብቶችን ለጸጥታ ኃይሉ ይሰጣል። በዚህ ወቅት የተፋጠነ እርምጃ ወስዶ ከጥቃት ከጉዳት ለማዳን ትልቅ ፋይዳ አለው።